لمساي بتالي وجه إني علنو سلا في درا وق أكرو يعلنو نيتا طرادة له سلونت كلبيم لمسالي إتوب أني بتاتنا تربية فرالو هلوم أني تقرني كالة أني أمارني كالة تلقو أسئل إتوب أنا جرا أتفهم وأتدبز زمو يميل سقط عليه لمسالي دوبا كيسير دمون دوب السنو حسيت سيت هتشن عليه ندوب بلو تشين كار هي تلالالن أنا تسعة فرم لمسالي إن ده لونج تام ثلاثة تو إتوب أنا رسولي كفاف فلات لات أفاتي تشيلان عندنا طبعا يسبر الميل فرات شايمة أبا شو من دانك زي غريه إتوب أنا ت فايدة دكما كونه ما نمسوت أجنو لي تجنو ميشيل هذا هون من مالتنا إتوب أنا ت فايدة سنل إتوب أنا مهون عند كبر عند سجع يان عند زيجا يميوس دبت يراسو بك إمكنيات كارلو بك إمكنيات كارلو عند زين تارجاي نورال بيا الجمد بك إمكنيات كارلو نعم نم مادر رجن على در رجن لو تأمل تأمل ديو جوز لابي أما بتاتن لا يكرنو بني أم نتجن يتبي أم نتفايدة بتأنتل كنو በጣም መሰረታዊ ነው ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት ሰማንያ ሚሊዮን ህዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን ይበልጥ ጠንካራ ተወዳዳሪ እንሆናለን ተመጋጋቢ ኢኮኖሚ ላይ ያለን በፖለቲካው መስክ እንደዚሁ የሀገራችን ደህንነት ከማስጠበቅ ማልኩ እንደዚሁ ከትምህርት አኳያ ስንሄድ ተበጣጥሰን የምናገኘው የቴክኖሎጂ አቅምና እንደ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው የሆነ ንፋስ የሚጠርገው ጉዳይ አይደለም የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባው ጉዳይ ይሄ ነው ኢትዮጵያዊነት ይሄን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም ምክንያት አለው ተፈላጊም የሚሆንበትና ጠንካራም የሚሆንበት መሰረታዊ ምክንያት አለው ስሜት አይደለም ነባራዊ ሁኔታ ነው የመጀመሪያው ጉዳይ ይሄ ነው ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን አንድነታችን በልዩነታችን ላይ ተመሰረተ ነው በሃይማኖት የተለያየን በብሔር ብሔረሰብ የተለያየን በጾታ በእድሜ የተለያየን ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ ይህንን የማያከብር ሴሌብሬት የማያደርግ ከሆነ የጥንካሬው ምንጭ ይደርቃል ሞኖክሮም አንድ ቀለም አንድ ባህል አንድ ቋንቋ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን ስለዚህ ሙስሊም ኢትዮጵያዊ ክርስቲያን ኢትዮጵያዊ ሁሉም ኢትዮጵያዊ ናቸው ሙስሊሙ ሙስሊም ሆኖ ያኮራዋል ክርስቲያኑ ክርስቲያን ሆኖ ያኮራዋል በሙስሊምና በክርስቲያን መካከል ዴሞክራሲያዊ ግንኙነት ይኖራል የተለያዩ ብሔረሰቦችም እንደዛው ወጣትና የድሜ ባለጸጎችም እንደዛ ወንዶችና ሴቶችም በኩልነት ላይ ተመሰረተ ግን ቢለጠጥ አይችልም ወይ ማለቴ ለምሳሌ እኔ ኦሮሞ ነኝ ለምሳሌ አባቴ ኦሮሞ ነው ኦሮሞነቴም በጣም ሞሬን ሞር ሴንቲመንት እየሰጠው በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ አይደበዝዝም ምክንያቱም የእርሶ ኦሮሞነት መገለጫ ብቻውን እርሶን አይገልጽም ኦሮሞ ኬንያዎች አሉ እርሶ ኦሮሞ ኬንያ አይደለም እርሶ ኦሮሞ ኢትዮጵያዊነት ስለዚህ በኢትዮጵያዊነት ብቻ ይገለጹም በኦሮሞነት ብቻ ይገለጹም አንዱ ከሌላው ተነጥሎ አይሄድም እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም ኦሮሞነትን መካድ አይጠይቅም የኦሮሞ ባህልን መንቋሸሽ አይጠይቅም ኦሮሞነትን መካድ አይጠይቅም በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም በተግባርም እየታየ ያለው ይሄው ነው ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል
يبال بنبربتو بوست وستون يمنت أتل سميتنا منفى